ዋላችሁ ተመልካቾቻችን የሳይፈር ቴክ ነው። በዛሬው ፕሮግራማችን ስለ አድ ብሎክ እናያለን ወይንም አዶችን ማስቆሚያ ነው። ስለሱ ምንነት ምን እንደሚሰራ እናያለን፣ እንዴት እንደምንጭነው እናያለን። እሱን ቻናላችንን ላይክ እና ሰብስክራይብ አድርጉልን፣ ሼር አድርጉ። በተለያዩ ግሩፖች ላይ ግሩፕ ያላችሁ ልጆች በተለያዩ ግሩፖች ላይ ሼር በማድረግ ልታግዙ ትችላላችሁ። ሰብስክራይብ የምትሏን ሊንክ ታች ላይ ያለችዋን ቀዩን ሊንክ ተጫኑልን። ጀስት ለ5 ደቂቃ ምንም አይጨርስም፣ ምንም የሚጨርስባችሁ ነገር የለም፣ የሚወስደው ነገር ጊዜ የለም። ሶ ጀስት ክሊክ አድርጉልን። ኦኬ አረጋችሁ፣ እንቀጥልሽ። ሶ በዛሬው ፕሮግራማችን ስለ አድ ብሎክ ነው የምናወራው ብለና አድ ብሎክ ምን ማለት ነው ብለን ስናይ አድ ብሎክ እንግዲህ በስልክ ስንጠቀም በተለያዩ ብራውዘሮች ስንጠቀም የሚመጡ አዶች አሉ ማለት ማስታወቂያዎች አሉ። እንደገና ደግሞ የሆነ ሊንክ ስንነካ ያ ሊንክ ይዞን የሚሄድበት ቦታ አለ፣ እኛ ማንፈልገው ሌሎች ድረገጾች ጋር ይዞን የሚሄደው ቦታ አለ። ሶ እነሱ ነገሮች ለማስቆም ነው አድ ብሎክ የምንጠቀም፣ ወደማንፈልገው ቦታ ላለመሄድ ማለት ነው። የምንፈልገውን ዌብሳይት ብቻ ለመጠቀም ማለት ነው። ሶ ዛሬ የምናሳያችሁ በክሮም ብራውዘር ይሆናል። ምንጭነው ኤክስቴንሽን አለ፣ የአድ ብሎክ ኤክስቴንሽን። እሱ እንዴት እንደምንጭን እናያለን። በመጀመሪያ አድ ብሎክ ማለት ችኛዋ ነች ላይ አሁን ማሳያችሁ አይከን ለመክፈት በመጀመሪያ ምን ታረጋላችሁ? ከጫፍ ላይ በቀኝ በኩል ጫፍ ላይ በክሮም የሴቲንግ መክፈቻ አለች፣ 3 ታብ ያለችባት። እነሱን እንከፍትና ስትነኳት ሞር ቱልስ የሚል አለ። ሶ ሞር ቱልስ የሚለው ጋር ትሄዱና ኤክስቴንሽን የሚል አለ፣ አራተኛው ምርጫ ማለት ነው። ኤክስቴንሽንን ትጫኑታላችሁ። ኤክስቴንሽን ከተጫናችሁ በኋላ ጫፍ በግራ ጫፍ ላይ ኤክስቴንሽንስ የሚል አለ። እሱን ስትነኩት ኤክስቴንድ ያደርገውና ወደ ታች ዌብ ስቶር የሚል አለ። ታች ላይ ዌብ ስቶር ወይንም ኦፕን ጎት ዌብ ስቶር የሚል አለ። እሱን እንነካዋለን። ሶ እሱን ስንነካው ቀጥታ የጉግል ዌብ ስቶር ላይ ይዞን ይሄዳል ማለት ነው። በቀጥታ የጉግል ዌብ ስቶር ላይ ይዞን ይሄዳል። ሶ ዌብ ስቶሩ ላይ ከገባን በኋላ ሰርች ባሩ ላይ አድ ብሎክ ብለን እንጽፋለን። አድ ብሎክ ስፔስ አረጋችሁ ማላረጋችሁትም ችግር የለውም ስለሚያመጣው ማለት ነው። ሰርች ካደረጋችሁ በኋላ ከሚመጡት ሪዛልቶች ውስጥ ወደ ታች ስትወርዱ ሶስተኛ ምርጫ ላይ አድ ብሎክ የሚል አለ። አድ ብሎክ በጌት አድ ብሎክ ዳካም በሱ የተሰራው ሌሎችን ከላይ ያሉትን ሳይሆን አድ ብሎክ የሚለውን ሶስተኛውን ምርጫ እሱ ነው የምንፈልገው ኤክስቴንሽን፣ እሱ ነው ኢንስቶል የምናደርገው ኤክስቴንሽን። ሶ እኛ ብራውዘር እኔ አሁን ስለጫንኩት ከኔ ብራውዘር ላይ ሬዲት ነው የሚል ያለው። እናንተ ግን ካልጫናችሁት አድ ቱ ክሮም የሚል ምርጫ ነው የሚኖርላችሁ። ሶ አድ ቱ ክሮም የሚለውን ትነኩታላችሁ ማለት ነው። በሬዲት ፈንታ አድ ቱ ክሮም ስለሆነ እናንተ ጋር የሚመጣው አድ ቱ ክሮም የሚለውን ስትጫኑት እኔ ጋር እዚህ ጋር እንደሚመጣው ሪሙቭ ፍሮም ክሮም ይላል፣ እናንተ ጋር አድ ቱ ክሮም ነው የሚለው። ሶ አድ ቱ ክሮም የሚለውን ትነኩታላችሁ ማለት ነው። እሱ እንደነካችሁት ቀጥታ ዳውንሎድ ማድረግ ይጀምራል። ኤክስቴንሽኑን ኢንስቶል ያደርግላችኋል አውቶማቲካሊ ማለት ነው። እናንተ ምንም ማድረግ አይጠበቅባችሁም። ከዛ በኋላ ኢንስቶል መሆኑን ማወቅ የምትችሉት እንዴት ነው? ከላይ ላይ በቀይ መደብ ላይ በነጭ ቀለም የእጅ ምልክት አለች። እሷ አይከን የአድ ብሎክ አሁን የከፈትኳት ማለት ነው የአድ ብሎክ አይከን ነች። ሶ እሷን አይከን መጣች ማለት አድ ብሎክ ኤክስቴንሽንን በትክክል ጭናችኋል ማለት ነው። ሶ የቀረው ነገር በሙሉ አድ ብሎክ ይሰራላችኋል። የተለያዩ ሳይቶችን በምትከፍቱበት ጊዜ ወደ ተለያዩ ወደማያስፈልጉ ሳይቶች አይወስዷችሁም፣ ማስታወቂያዎችም አይረብሻችሁም ማለት ነው። ተመልካቾቻችን በተለያዩ ብራውዘሮች ላይ ከጉግል ክሮም ውጪ በሞዚላ እና በሳፋሪ በተለያዩ ብራውዘሮች እንዴት መጫን እንደምንችል አድ ብሎኮች እንዴት መጫን እንደምንችል ማወቅ ከፈለጋችሁ ኮሜንት ሴክሽን ላይ አሳውቁን። ቻናላችንን ላይክ እና ሰብስክራይብ አድርጉልን። እናመሰግናለን።